Dimmi di funzionare il gruppo alla. ፋንክሽናል ግሩፕ የምንላቸው የኦርጋኒክ ኮምፓውንዶችን ባህሪያት የሚለዩልን መከፋፈያ መንገድ የምንጠቀማቸው የሆኑ የአተሞች ስብስብ ነው። ምን ለማለት ነው ይሄ? ስለዚህ ፋንክሽናል ግሩፕ ብለን የምንጠራቸው እነዚህ ናቸው ማለት ነው። ስለዚህ አሮማቲክ፣ አልኮል፣ አልዲሃይድ፣ ኬቶን፣ ካርቦክሳይሊክ አሲድ እነዚህ ሁሉ ምንድናቸው? ፋንክሽናል ግሩፖች ናቸው። እነዚህ ፋንክሽናል ግሩፖች አለ የሆነ ኮምፓውንድ ውስጥ እነዚህ ፈንክሽናል ግሩፖች ካሉ ይሄ ኮምፓውንድ የዚህ ፈንክሽናል ግሩፕ ባህሪ ያሳያል ማለት ነው። ምን ለማለት ነው? ለምሳሌ ውስጡ አልኮል ያለበት ማንኛውም ኦርጋኒክ ኮምፓውንድ የአልኮልን ባህሪ ያሳያል ማለት ነው። ስለዚህ ምን ብለን እንከፍለዋለን? አልኮል ብለን እንከፍለዋለን ማለት ነው። ስለዚህ እንግዲህ በሚሊዮኖች የሚቆጠሩ ኦርጋኒክ ኮምፓውንዶች ናቸው በምድር ላይ ያሉት እስካሁን ድረስ ቢያንስ የተገኙት ማለት ነው፣ በሚሊዮኖች የሚቆጠሩ። እነዚህን ሁሉ ማስታወስ አይቻልም፣ ባህሪያቸውን በአንድ የመሸምደድ አይቻልም። ስለዚህ ምን ይደረጋል? ይከፋፈላሉ። በምን መሰረት? በባህሪያቸው። ባህሪያቸው ደግሞ በምንድን ነው የሚወሰነው? በፈንክሽናል ግሩፓቸው ነው ማለት ነው። ስለዚህ በፈንክሽናል ግሩፓቸው መልኩ ወይም በፈንክሽናል ግሩፓቸው ምክንያት ከፋፍለን የምንይዛቸው ይሆናል ማለት ነው። ስለዚህ ላስት ክላስ በዋነኝነት ስለዚህ ነበር ባለ የተነጋገር ነው ስለዚህ ነበር በዋነኝነት የተነጋገር ነው። ስለዚህ ዛሬ ወደ ዋነኛው የሃይድሮካርበኖች ኦርጋኒክ ኮምፓውንዶች መካከል ሃይድሮካርበን ብለን የምንጠራቸው ሃይድሮጅን እና ካርበን በዋነኝነት የሚይዙ ኮምፓውንዶችን ስሙም እንደሚያስታውቀው ሃይድሮካርበን ብለን እንጠራዋለን። ሃይድሮጅን እና ካርበኖችን የሚይዙ ከሆነ በዋነኝነት ማለት ነው። ሃይድሮጅን እና ካርቦኖች የሚይዙ ከሆነ ሃይድሮካርበን እንላቸዋለን ማለት ነው። ስለዚህ የመጀመሪያው ሳቹሬትድ ሃይድሮካርበን ምን ማለት እንደሆነ ሳቹሬትድ ሃይድሮካርበን ምን ማለት እንደሆነ የምንነጋገር ይሆናል። ኦኬ፣ ይሰማል? ሰማሽ ነው? አዎ ይሰማል። እሺ፣ ስለዚህ በመጀመሪያ ደረጃ ሃይድሮካርበን ምንድን ናቸው የሚለውን እንመልከት። ስለዚህ ሃይድሮካርበንስ አር ኦርጋኒክ ኮምፓውንድስ ኮምፖዝድ ኦፍ ዘ ኤሌመንትስ ካርበን ኤንድ ሃይድሮጅን ኦንሊ። ስለዚህ ሃይድሮካርበን ብለን የምንጠራቸው ኤሌመንት ምንድና ኮምፓውንዶች ምንድን ናቸው? ውስጣቸው ሃይድሮጅንና ካርበን ብቻ ያላቸው ኦርጋኒክ ኮምፓውንዶች ናቸው። ስለዚህ ሌሎች ኦክሲጅን፣ ናይትሮጅን፣ ክሎሪን፣ ክሎሪን፣ ብሮሚን፣ አዮዲን አልፎ አልፎ እነዚህ በዋነኛነት ብዙ ጊዜ እንትኖች ላይ ይገኛሉ፣ ኦርጋኒክ ኮምፓውንዶች ላይ ይገኛሉ። ግን እነዚህ ካሉባቸው ሃይድሮካርበን አይባሉም። ሃይድሮካርበን ኦርጋኒክ ኮምፓውንዶች ሲሆኑ ኮምፖዝድ ኦፍ ምን? ኦፍ ኤሌመንትስ ካርበን እና ሃይድሮጅን ኦንሊ፣ ካርበን እና ሃይድሮጅን ብቻ የተሰበሰቡ ከሆነ ሃይድሮካርበን ብለን እንጠራቸዋለን ማለት ነው። ሃይድሮካርበንስ አር ሰብ ዲቫይድድ ኢንቱ ቱ ግሩፕስ ቤዝድ ኦን ዘ ታይፕስ ኦፍ ቦንዲንግ ቢትዊን ዘ አተምስ ካርበን አተም። ስለዚህ ሃይድሮካርበን እንግዲህ ሃይድሮጅን እና ካርበን ብቻ ነው ያለው ካልን እንዴት ነው ማለት ነው የሚሆነው? ካርበኖች እርስ በራሳቸው እያያዛሉ፣ ከዛ እያንዳንዱ ካርበን ላይ ደግሞ ሃይድሮጅኖች እያያዛሉ። ስለዚህ በዚህ በቦንዲንጋቸው በመሀል በካርበኖቹ አተሞች መካከል በሚፈጠሩት የቦንዶች መጠን ተነስተን ሃይድሮካርበኖችን ወደ ሁለት እንከፍላቸው። ወደ ምንና ወደ ምን? ወደ ሳቹሬትድ ኤንድ አንሳቹሬትድ። ሳቹሬትድ ወደ ሆነ እና ሳቹሬትድ ወዳልሆነ ሃይድሮካርበኖች ብለን ወደ ሁለት የምንከፍላቸው ይሆናል ማለት ነው። ሳቹሬትድ ሃይድሮካርበንስ Saturated hydrocarbons are those compounds of carbons and hydrogens containing only carbon to carbon single bonds. ስለዚህ ሳቹሬትድ ሃይድሮካርበን የሚባሉት ሲንግል ቦንድ ብቻ ካለ። ሲንግል ቦንድ ማለት ምን ማለት ነው? ሲንግል ቦንድ ማለት ምን ማለት ነው?
ሲንግል ቦንድ ማለት ምን ማለት ነው? ቦንዲንግ እና ስለ ኬሚካል ሪያክሽን ስትማሩ ሲንግል ቦንድ ማለት ምን ማለት ነው? ሲንግል ቦንድ ማለት አንድ ቦንድ ማለት ነው። ሲንግል ማለት ነጠላ ማለት ነው። ስለዚህ አንድ ቦንድ ብቻ የተያዘ ከሆነ ሲንግል ቦንድ ይባላል። በሁለት ቦንድ ከተያዘ ደብል ቦንድ ይባላል። በሶስት ቦንድ ከተያዘ ትሪፕል ቦንድ ይባላል ማለት ነው። ስለዚህ አሁን ቦንድ ብለን የምንጠራው ከነዚህ የተለያዩ አተሞችን የሚያገናኙት መስመሮችን ነው ቦንድ እያለ የምንጠራው። ቦንድ ማለት በአማርኛ ቀጥታ ሲያያዝ መያያዝ፣ የሚያያይዝ ነገር እንደማለት ነው ትርጓሜው። ስለዚህ ሁለት የተለያዩ አተሞች የሚያያዙበትን ነገር ቦንድ ብለን እንጠራዋለን። ይሄ ቦንድ ደግሞ በሃይድሮካርቦኖች ጊዜ ሲንግል ቦንድ ሊሆን ይችላል። ማለትም አንድ ቦንድ ብቻ ሊያያይዛቸው ይችላል ካርበን አተሞቹን። ደብል ቦንድ ሊሆን ይችላል፣ ማለትም ከአንድ በላይ ካርበን ወይም ሁለት ካርበኖችን ከአንድ በላይ ቦንዶች፣ ማለትም ሁለት ቦንድ ወይ ሶስት ቦንድ ሊሆን ይችላል ማለት ነው። አንሳቹሬትድ ከተባለ ወይ ሁለት ቦንድ አለ ወይ ሶስት ቦንድ አለ ኮምፓውንድ ውስጥ ማለት ነው። ስለዚህ አሁን ወይ እንጨርሰው እና ወደዚህ ምሳሌ እንመጣለን። ስለዚህ ሎስ ኮምፓውንድስ ኦፍ ካርበን ኦፍ ካርበን ኤንድ ሃይድሮጅን ኮንቴይኒንግ ኦንሊ ካርበን ቱ ካርበን ሲንግል ቦንድስ ሆነ ሳቹሬትድ እንለዋለን ማለት ነው። ሳቹሬትድ ማለት ጥቅጥቅ ያለ እንደማለት ነው። ማለትም ከዛ በላይ መቀበል የማይችል ማለት ሳቹሬትድ እንለዋለን። ስለዚህ ካርበን ካርበን ሁሉም ካርበን ከካርበን ጋር የተያያዘው በሲንግል ቦንድ ብቻ ከሆነ ምን ይባላል ማለት ነው? ሳቹሬትድ ሃይድሮካርበን ይባላል ማለት ነው። አን ሳቹሬትድ ሃይድሮካርበንስ አር ዶስ ኮምፓውንድስ ኦፍ ካርበን ኤንድ ሃይድሮጅን ፖዘዚንግ ኦንሊ ዋን ኦር ሞር መልቲፕል ቦንድስ ደብል ኦር ትሪፕል ቦንድ ቢትዊን ተካርበን አተምስ። አን ሳቹሬትድ አን ደግሞ የሚለው አፍራሽ ነው። ስለዚህ ጥቅጥቅ ያለ ለማለት ደግሞ አን ሳቹሬትድ ደግሞ ማለት ምን ማለት ነው? ኮምፓውንዶቹ ካርበን እና ሃይድሮጅን ከተቋቋሙ ኮምፓውንዶች መሀል የካርበን ካርበን ትስስር እርስ በራስ ትስስሩ ሁለት ካርበን ወይንም ሶስት ካርበን ከሆነ ሁሉም መሆን የለበትም። አንዱ እንኳን ሁለት ደብል ቦንድ ካለው ወይንም ደግሞ ሶስት ደብል ቦንድ ካለው ምን ይባላል? አን ሳቹሬትድ ሃይድሮካርበን ይባላል ማለት ነው። ስለዚህ ሃይድሮካርበኑ ሳቹሬትድ ለመሆን ሁሉም ቦንድ ካርበን ካርበን ቦንድ ሲንግል ቦንድ መሆን አለበት። አን ሳቹሬትድ ደግሞ ለመሆን ከሁሉም መካከል አንዱም ሊሆን ይችላል ደብል ወይ ትሪፕል ከሆነ አን ሳቹሬትድ ይሆናል ማለት ነው። ኤ ፎርሙላ ዛት ሾስ ኦኬ A formula that shows all the bonds and atoms is called detailed structure. The shorter structure is called condensed structure. ስለዚህ ሁለት አይነት ኬሚካል ፎርሙላ ሲጻፍ የኬሚካል ቅንጅቱ ሲጻፍ በሁለት መልኩ ልንጽፎ እንችላለን። በቦንዱ እንዲታይ የሚፈልግ ከሆነ ማለት ነው። ካርበን ከካርበን ቦንዱ እንዲታይ ከፈለግን በሁለት መልኩ ልንጽፎ እንችላለን። የመጀመሪያው ዲቴይልድ ስትራክቸር ነው። ሁለተኛው ደግሞ ኮንደንስድ ስትራክቸር የሚባለው ነው። ልዩነታቸው እዚህ ተመልከት እንችላለን። ስለዚህ አሁን ይሄኛው ዲቴይልድ ስትራክቸር ነው። እያንዳንዱ ካርበን አተም ከእያንዳንዱ ሃይድሮጅን ጋር ሲያያዝ በቦንድ ታይቷል። ይሄ ኮንደንስድ እንለዋለን። ይሄ ደግሞ ምንድነው? ሳቹሬትድ ነው። ለምን? ምንም አይነት ደብል ቦንድ የለም፣ ሁለት ቦንድ ያለበት የለም። አንዳንድ ቦንድ ነው ሁሉ። ስለዚህ ምን ይባላል? ይሄ ሳቹሬትድ ሃይድሮካርቦን ይባላል። ይሄ ደግሞ ኮንደንስድ እንለዋለን። ካያችሁ ኤች ስሪ ያለበት ምክንያት እዚህኛው ካርበን ላይ ስንት ሃይድሮጅን ነው የተያዘ? አንድ ሁለት ሶስት ሃይድሮጅን ተያይዘዋል አይደለ? ስለዚህ ኤች ስሪ ሶስት ሃይድሮጅን ካርበን፣ ከዛ በኋላ ይሄኛውስ ካርበን ላይ ወደዚህ ካርበን ነው፣ ወደዚህ ካርበን ነው፣ ወደ ላይ አንድ ሃይድሮጅን፣ ወደ ታች አንድ ሃይድሮጅን። ስለዚህ ምን ይሆናል? ሲኤች ቱ። ሁለት ደግሞ ሃይድሮጅን አለ ሲኤች ቱ። ከዛ እዚህም ጋር ሁለት ሃይድሮጅን ሲኤች ቱ፣ የመጨረሻው ሶስት ሃይድሮጅን ሲኤች ስሪ ማለት ነው። ስለዚህ ሲኤች ቱ፣ ሲኤች ስሪ፣ ሲኤች ስሪ፣ ሲኤች ቱ እንደዚህ እያለ ብዙ ሲጠራ ግራ ሊያጋባችሁ ይችላል። ሲምፕሊ ምን እያለ ነው? ሲኤች ስሪ ከተባለ ያ ካርበን ላይ ሶስት ሃይድሮጅን መለጠፍ አለበት ማለት ነው። ስለዚህ ኮንደንስድ እና ዲቴይልድ ስትራክቸር ልዩነት ይሄ ነው። ይሄኛው ዲቴይልድ ስትራክቸር ነው፣ ይሄ ደግሞ ኮንደንስድ ስትራክቸር ነው ማለት ነው። ኦኬ፣ ስለዚህ ይሄ የመጀመሪያው ምንድን ነው? ሳቹሬትድ ነው። እንደ አንሳቹሬትድ ነው እሺ ይሰማል? እየሩስ እሺ። ይሄኛው አሁን ማከብበት ስትራክቸር ሳቹሬትድ ነው አንሳቹሬትድ ነው?
እላይ ያለው ሳቹሬትድ ነው። ሳቹሬትድ ነው። አልገባሽም እንዴ? እሺ አልገባችሁም? አሁን የተናገርኩት ሀሳብ አይሰማም ነበር። እሺ የመጀመሪያው ይሄኛው እያከበብኩበት ያለው ስትራክቸር ሳቹሬትድ ነው አንሳቹሬትድ ነው? ሳቹሬትድ። ሳቹሬትድ። ለምን? ምክንያቱም ሲንግል ቨንድ እናያለን። እሺ ለምንድን ነው ሳቹሬትድ የሆነው? አቤት እየሰማሁሽ አይደል? በአንድ በሲንግል በሲንግል ምን በሲንግል ባንድ ስለተያያዘ ካርበን እና ሃይድሮጅን። አይ እሱ ጋር ተሳሳትሽ፣ እሱች ጋር ተሳሳትሽ። ካርበን እና ካርበን፣ እሺ ካርበን እና ሃይድሮጅኑ አይደለም። ካርበን እና ሃይድሮጅን በደብል ቦንድ ሊያያዝም አይችልም። ስለዚህ አሁን ዋናው ነገር የምናየው ካርበን ከራሱ ጋር በምን አይነት ቦንድ ነው የተያያዘው ነው። አንሳቹሬትዶቹንም ከስር ያሉትንም ብትመለከቱ ሁሉም አንሳቹሬትድ ቦንዶች ያሉት ደብል እና ትሪፕል ቦንድ ያሉት ምኖቹ ላይ ናቸው? ካርበን ከካርበን ጋር ነው እንጂ ካርበን ከሃይድሮጅን ጋር ከአንድ ቦንድ በላይ ሊፈጠር አይችልም። ለምን? ሃይድሮጅን አንድ ቫለንስ ኤሌክትሮን ብቻ ስላለው መፍጠር የሚችለው ቦንድ አንድ ቦንድ ብቻ ነው። ካርበን ግን አራት ቫለንስ ኤሌክትሮን ስላለው አራት ቦንድ መፍጠር ይችላል። ይህንን እንግዲህ ባላንስ ቦንድ ቲዮሪ አይ ቲንክ ዘጠነኛ ክፍል እና ሰባተኛ ነው እንደዛ ነው የተማራችሁት፣ እና ይህንን ተመልሳችሁ ሪቫይዝ አድርጉ። ኦኬ እሺ። ዲቴይልድ ስትራክቸር የምንለው የትኛው ነው? ይሄ ነው። ይሄ ነው ዲቴይልድ ስትራክቸር የምንለው። ይሄኛው ነው ወይስ ይሄኛው ነው? ይሄ ነው አይደለም፣ ይሄኛው ነው። ስለዚህ ዲቴይልድ የሚባለው ሁሉም ቦንድ ከተጻፈ ዲቴይልድ ስትራክቸር ብለን እንጠራዋለን። ኤክስፕሊሲትሊ ሁሉም ቦንድ ከተጻፈ ማለት ነው። ካልተጻፈ ደግሞ ምን እንለዋለን? ኮንደንስድ ማለት ነው። ኮንደንስድ ማለት የተሰበሰበ የታመቀ እንደማለት ነው። ስለዚህ ሰብሰብ ሰብሰብ ባርገት እንጽፈው ኮንደንስድ ብለን እንጠራዋለን ማለት ነው። ስለዚህ እዚህ ጋር ተግባባን። ጥያቄ ያለ እዚች ጋር አንሳቹሬትድ ሳቹሬትድ በጣም ጥሩ። እሺ ስለዚህ በቀጣይ ስለ አልኪንስ ኦር ፓራፊንስ እንመለከታለን። አልኪንስ ኦር ፓራፊንስ እንመለከታለን። አልኪንስ አር ሳቹሬትድ ሃይድሮካርበን ዘይ ኮንቴይን ቼን ኦፍ ሃይድሮጅን ካርበን አተምስ ሊንክድ ባይ ኤ ሲንግል ቦንድ ኦንሊ። ስለዚህ በመጀመሪያ የምንመለከተው ይሰማል ድምጼ? ኦኬ ስለዚህ በመጀመሪያ የምንመለከተው አልኬን አልኬንን ነው የምንመለከተው። ይሄንን ስምንተኛ ክፍል ላይ ተመልክታችኋል። አልኬን፣ አልኪን፣ አልካይን ተብላችሁ ወደ ሶስት ተከፍሎ ስለ ባህሪያቶቻቸው እንዴት ተደርጎ ካልኩሌት እንደሚደረጉ ማለትም ሲኤን ኤች ቱ ኤን ፕላስ ቱ ይሄ ምንድነው የአልኬን ፎርሙላ ነበር ነው ስምንተኛ ክፍል ላይ ተነጋግራችሁ ነው ያለፋችሁት እና ስለዚህ አልኬንስ የሚባሉት ምንድን ናቸው? ሳቹሬትድ ሃይድሮካርበኖች ናቸው፣ ሳቹሬትድ ናቸው። ይሄ ማለት ምን ማለት ነው? ሁሉም ካርበን ቱ ካርበን ቦንድ ሲንግል ቦንድ ነው ማለት ነው። ሳቹሬትድ ነው፣ ሁሉም ካርበን ቱ ካርበን ቦንድ ሲንግል ቦንድ ነው ማለት ነው። ስለዚህ ዘይ ኮንቴይን ቼን ኦፍ ካርበን አተምስ ሊንክድ ባይ ኤ ሲንግል ቦንድ ኦንሊ። ስለዚህ ቼን ኦፍ ካርበን አተምስ በሲንግል ቦንድ ብቻ የተያዙ ይይዛሉ ማለት ነው። ኤቭሪ ካርበን አተም ኢን ደ ሞለኪል ፎርምስ ፎር ሲንግል ኮቫለንት ቦንድስ ዊት አዘር አተም። እሺ ስለዚህ እየወጣባችሁ ነው እንዴ? ምስሉ እየጠፋባችሁ ነው?
የሩስ አዎ ቲቸር፣ አንዳንድ ጊዜ ሸበከው እንትን ያሱ ኦኬ እሺ። አሁን ስለዚህ ይታያል። አሁን ይታያል። ኦኬ እሺ። ስለዚህ አልኬን የሚባሉት ቦንድድ ሲንግል ቦንድ እንዳለ የተያያዙ ናቸው ማለት ነው። ምንድን ነው የሚለው ቀጣይ ደግሞ ኤቭሪ ካርበን አተም ኢን ደ ሞለኪውል ፎርምስ ፎር ሲንግል ኮቫለንት ቦንድስ ዊዝ ኢች አዘር። ስለዚህ አሁን ሁሉም ካርበን አተም ሲንግል ቦንድ አራት ሲንግል ቦንድ ነው ማለት ነው የሚፈጥረው። ቅድም ምንድን ነበር ያልኳችሁ? ካርበን አራት ቫላንስ ኤሌክትሮን አለው ብያችሁ ነበረ። አራት ቫላንስ ኤሌክትሮን አለው ብያችሁ ነበረ። ይሄ ማለት ምን ማለት ነው? አራት ቦንዶችን መፍጠር ይችላል። ቫላንስ ኤሌክትሮን ማለት ያልተያያዘ ውጭ ላይ ያለ ኤሌክትሮን ማለት ነው። ስለዚህ እሱ ነው ቦንድ የሚፈጥረው። ስለዚህ አራት ቦንድ አራት ቫላንስ ኤሌክትሮን ካለው አራት ቦንድ መፍጠር ይችላል። ስለዚህ ለዛ ነው ካርበን በጣም ኢምፖርታንት የሆነ አተም የሆነበት ምክንያት በዚህ ምክንያት ነው። ከራሱ ጋር ቦንድ መፍጠር ስለሚችል እና አራት መፍጠር ስለሚችል ማለት ነው። ስለዚህ አሁን ይሄ ካርበን አተም በሳቹሬትድ ሃይድሮካርበኖች ጊዜ አራት ቦንድ ይፈጥራል ማለት ነው። ማለትም ከአራት ከተለያዩ አተሞች ጋር እያያዘል ማለት ነው። ለምን ሲንግል ቦንድ ስለሆነ አራት ቦንድ ከሆነ የሚችለው አራት ሲንግል ቦንዶች ይኖሩታል ማለት ነው። አራት ሲንግል ቦንዶች ይኖሩታል ማለት ነው። ገባችሁ አይደለ? ስለዚህ አሁን የቅድሙን ምስል ብንመለከት በሳቹሬትድ ጊዜ ይሄ ካርበን አተም ይቺ ካርበን አተም አራት ሲንግል ቦንዶች ነው ያላት። አንድ፣ ሁለት፣ ሶስት፣ አራት። አራቱም ከተለያየ ስፒሽሶች ጋር ከተለያየ ዝርያዎች ጋር የተያያዘ አይደለ? አራቱም ማለትም ከተለያዩ ነገሮች ጋር ነው። ግን አሁን አንሳቹሬትዶችን ብትመለከቱ ፎር ኤግዛምፕል ኢፍ ዩ ሊክ አት ዲስ ካርበን አተም ይህን ካርበን አተም ብትመለከቱ አንድ፣ ሁለት፣ ሶስት ከሶስት ከተለያዩ ነገሮች ጋር የተያያዘ። ይሄ ማለት አራት ቦንድ አልፈጠረም ማለት አይደለም። አንድ ሁለት፣ ይሄ ደግሞ ደብል ቦንድ ነው። ሁለት ቦንድ በአንድ ላይ ነው። ስለዚህ አራት ቦንድ፣ ግን አራቱን ቦንዶች ሲንግል በየቅንድ በየብቻ ለየብቻ አይደለም የተያያዙት ማለት ነው። ከተለያዩ ቢሽሽ ጋር ስላልተያያዙ ሳቹሬትድ አይባሉም። እሺ፣ ስለዚህ አራቱም ካርበን አተሞች ከተለያዩ ጋር መያያዝ አለባቸው ማለት ነው። ሳቹሬትድ ሃይድሮካርበኖችን ለመፍጠር ማለት ነው። እሺ፣ እየሰማችሁ ነው አይደለ?